ماشي. تاهون تيا كتيكا تشوال هوي مجمرا موسي هزانو كيركوسنا يلو تان يميت الاتشو يسال الاتشو ساتو ستيت الاتشو تشاكاينو نغوس سمو ماني بالال سمو اسكندروس بالال غوبز موسي لالت ሁለተኛ ቅርቆስና እየሉጣ በስደት ሄደው የተደበቁት ሀገር የት ነው? በስደት የተደበቁት ሀገር ቀርሴት ይባላል። ኢየሱስ ክርስቶስን ስለማይወዱትና ክርስቲያን ስለነበሩ። እሺ ደግሞ ቅርቆስና እየሉጣን ያዳናቸው የእግዚአብሔር መልአክ ስም ማን ይባላል? ሙሴ ህፃኑ ቅርቆስ የስንት አመት ልጅ ነበረ? የሶስት ጎበዝ። እየሉጣ ፈርታ የነበረው ለምንድን ነው? የሳት ጋኑን አይታ ጎበዝ። ለልት ሙሴ ሰባተኛ የመጨረሻ ጥያቄ የሮም ሰዎች ያምኑ የነበረው በምንድን ነው? ጣዖት። በጣዖት በጣዖት ጎበዝ። እግዚአብሔር ይባርካችሁ።